ሲያደግፉን ያሉ ሰዎች በራሳቸው የዛው የቡድኑ አካል ሆነው የከጀርባ መከላከያ ሰራዊትን ሲያጠቁ እንደነበረ ይታወሳል። ይሄን ካልን አሁን የተደረገው ውሳኔ ወይ ደሞ አሁን መንግስት ያስተላልፈው ውሳኔ ምናልባት ለኢትዮጵያ ማነው ለትግራይ ህዝብ የጥሞና ጊዜ ነው ብለን ማለት እንችላለን ወይስ እንዴት ነው? ትክክል እንግዲህ እንዳልኩ እሳትና ውሃውን የሚለይበት ጊዜ ነው። 27 አመት የደረሰበት መከራ ይቀዋል። በስሙ ተነግዷል። አራተኛ ትውልድ አልቋል። አንድ ነገር እንዲሰማ ተደርጎ በአንድ አቅጣጫ ለነገሩ ያለፉት 8 ወራትም ያ ነው የቀጠለው። ምንም አንድ ነገር ነው እንዲሰማ ተደርጎ የነበረው። ስለዚህ እንደዛ በሆነበት ሁኔታ ያንን አሜን ብሎ የሚቀበል ትከሻ ካለው እንግዲህ ቀደም እንዳልነው ሰውየው የራሳቸው ሰው እንዳለው መንገዱን ጨርቅ አድርግለት ከማለት ውጪ ምንም ማድረግ አይቻልም። የሚለይበት ወቅት ነው። ግን መንግስት አንድ በዚህ ሊኮራ ይገባል። አንድም ሰው በረሃብ አልሞተም። ይሄ ሁሉ ጦርነት እየተካሄደ አንድም ሰው አልሞተም። ይሄ ሊመሰገን ይገባል። መንግስት መድኃኒት አላቀረበም ብለው የጤና ጥበቃ ኃላፊውና የግርሻ ኃላፊው ከመቀሌ አይደር ሆስፒታል እኮ ነው የዛሬ 2 ሳምንት ጭነው መድኃኒት ይዘው ይሄዱት። ይህንን የትግራይ ቲቪ አልተናገረውም። እና ህዝቡ እንዲያውቅ አልተደረገም። ያለፉትን ጊዜያት ምን እንደተካሄደ በስምንት ወራት ውስጥ የሰላሳ ዓመት ወደኋላ 46 ድረስ ይሆናል ከትግሉ ዘመን ጀምሮ እነሱ ታገልን ከሚሉበት ጊዜ የተፈጸሙትን ነገሮች የትግራይ ህዝብ ተቀበለም አልተቀበለም ሁሉም አይደለም። ይህንን ስል የተወሰኑ ናቸው እንግዲህ በዛ ላይ በመከላከያ ላይ የፈጸሙት። ስለዚህ እንዲያውቅ ይደረጋል፣ መደረግም አለበት። ከዚህ ፕሮግራሞች መቋረጥ የለባቸው፣ መካሄድ አለባቸው። ስለዚህ የጥሞና ጊዜ ነው ያልከው በጣም ጥሩ ቋንቋ ነው። የጥሞና ጊዜ ነው። አዎ እርሳ ያረሰውን ሳያጭድ ወደ ጦርነት የከተተው ህወሓት ዛሬ ወደ ሽፍትነት የተቀየረው እንዲዘራ ሰላም እንዲሆን አስቦ የወጣው መከላከያ ሰራዊት ነው። ልዩነቱ ይሄ ነው። ድንበር ሲጠብቅለት፣ ሰላሙ ሲጠብቅለት፣ እነዛ ቀድሜ የነገርናቸው መሰረተ ልማቶች ራሳቸው ያመኑለት ሲሰራለት፣ ሲያገለግለው፣ ከጎን ሆኖ አንበጣ ጭምር ሲከላከልለት የነበረው የመከላከያ ሰራዊት ነው። ሲዘርፈው፣ በደሙ ሲጠጣው፣ ከዚህ ፊት ጠቅላይ ሚኒስትሩም ሲናገሩ ነበር። ትክክል ነው። 15 ኪሎ ተሰጥቶ ከዛ ላይ 3 ኪሎ ምናምን ይቀንስ ነው። ይሄ በሴፍቲኔት በቃ የእነሱን እርዳታ ብቻ እንዲጠብቅ ሲያደርገው የነበረው ህወሓት ነው የዛሬው ሽፍተው። ስለዚህ ህወሓት እንዲቀጥል ከተፈለገ የጥሞና ጊዜ ነው እንዳልከው። ሌላው ምናልባት ማህበራዊ ሚዲያው ላይም ወደ አክቲቪስትነት የተቀየሩ ምክንያቱም ትልቅ ተቋም ነው ዓለም አቀፍ ተቋም እየመሩ ያሉ አንድ ግለሰብ አሉ፣ ዶክተር ቴድሮስ አድሃኖም ማለት ነው። በአሁኑ ሰዓት ግን በቃ ኦልሞስት አንድ ማንቂያ አንቂ ከሚባል ሰው ወይ ደግሞ አክቲቪስት ከሚባል ሰው የተመደቡበት ሁኔታዎች እንዳሉ ነው የተለያዩ። እነሱ እሳቸው ለትግራይ ህዝብ እንደሚያስቡ አሁን ያለው የፌዴራል መንግስት ደግሞ የትግራይ ህዝብን ወደዚህ ችግር እንደከተቱ አድርገው በተለያየ አጋጣሚ የምሰማበት ሁኔታ አለና እዚህ ላይ ያለው አስተያየት ምንድን ነው? እኔ በጣም ይቅርታ አድርግልኝ፣ በፊት ጥሩ ግምትና አመለካከት ከነበረኝ ከህወሓት ሰዎች ውስጥ አንዱ ቴድሮስ አድሃኖም ነበር። አንተ ምለው ያለ ምክንያት አይደለም። ክብሩን ለማሳጣት ሳይሆን በድርጊቱ ነው አንተ ምለው እና እንዲህ አይነት ትንሽ ሰብአዊነት የጎደለው የጤና ጥብ እዛ ውስጥ እየሰራ ቢያንስ ለሰው ልጆች ጥቁር፣ ነጭ፣ ትግሬ፣ አማራ ምናምን ሳትል በሚዛናዊነት በየዋህነት በሰብአዊነት ነው እነዚህን የሰው ልጆች ማየት ያለብን። 600 ማይካድራ ላይ የመከላከያ ሰራዊት ታርዶ ምንም ያላለ ሰውዬ ትላንትና ፕራይድ ብሎ ኩራት ብሎ ጻፈ እንትኑ ላይ። በማን ደም ነው ኩራት ብሎ የሚጽፈው? አንድ ነገር ልንገርህ፣ ልጆች ሁለት ልጆች አሉት ፈረንሳይ ውስጥ። ተጋደል፣ የትግራይ ወጣት ተነስ፣ ረደው፣ ፍለጠው፣ ቁረጠው ያሉ ነው ፌስቡክ ላይ ሲጽፉ የሚውሉት ሁለቱ ልጆች። የማን ውጤቶች ናቸው? የእሱ ውጤቶች ናቸው። እነሱ ፈረንሳይ ውስጥ ተቀምጠው በተደላደለ ኑሮ በጥሩ ትምህርት ቤት እያስተማራቸው የትግራይ ህዝብ እዚህ ወጣቱ አልቆ መከላከያ ሰራዊት አስቦ የለቀቀው ነገር ለቴድሮስ አድሃኖም ጠፍቶት አይደለም። ኩራት ብለህ ትላለህ። ኩራት እኮ እያለ ያለው ደም የጠጡትን የህወሓት ሽፍቶች የመከላከያ ሰራዊት ላይ የተወሰደውን እርምጃ ደግፎ ማለት ነው። ከዛ በኋላማ አሳይቷቸዋል ክንዱን። ግን በጣም ትንሽ እኔ ምን ቃላት እንደምገልጽ አላቅም። በጣም ማፈር የሚገባው ሰው ነው። ፕራይድ ብሎ ሲጽፍ የትኛው ኩራት ነው? እንደውም ኩራት
ለመንግስት ነበር ማለት የነበረበት ወርዶ አሁን ባለበት ፖዚሽን አይመጣ የዋታ ባለው ነው ቢሆን ኖሮ የራሱ ጉዳይ ነው እጭ ጉዳይ ያለ መናምን ይሄንን ቢሉ ችግር የለውም እነሱም ቢደግፍ ያለበት ቦታ ግን ይሄን ለማናገር የሚያስችለው አይደለም በጣም ትንሽ የወረደ ነው በህዋት አባልነታቸው አይደለም ያለም ጤና ድርጅት ሲሆን በጣም ጥሩ ኢትዮጵያን ወክለውን ኢትዮጵያውያንን ወክለህ ዘር ለይተህ እንዴ መከለ መድኃኒት ሲያቀርብ እርዳታ ሲያቀርብ እንዳልከው 100 ሚሊዮን አቅርቡ የስንት አመት ባጀት እንደዚህ ያደረገ ያያየ የሰውዬ ሰብአዊነት ላይ ተቀምጦ እንዴ አፍሪካ ምን ሲል ነበር መሰለ ይሄ ኮቪድ ክትባት አፍሪካውያንም ሊያገኙ ይገባል እናም ያስጮህ ነበር አለ ለምን እንዳይሞቱ ነው እዚህ ጋር ግን ሲመጣ የገደሉት ትክክል ናቸው ብሎ ኮራውባቸው አላቸው የሞቱት ግን ትክክል ናቸው መሞታቸው ትክክል ነው እያለ ያላገጠ ነው በጣም የሚያሳፍር ነው ማፈር የሚገባው ሰው ነው እስቲ ወደ መጨረሻዎቹ እየደረስኩ ነው አራ እናልባት በዚህ ሁናቴ አሁን በትግራይ ክልል ግዚያው አስተዳደር የነበሩ አመራሮች የቀሩት ማለት ነው የሞቱት እንዳሉ ነው በዚህ 43 አካባቢ ደርሷል ሁለት ሴቶችም በቅርቡ እንደተገደሉ መረጃው ደርሶኛልና ከዚህ ጋር ተያይዞ እንደው ቀጣይ የጣፈንታቸው ምንድነው የሚሆነው አሁን እነዚህ ግዚያው አስተዳደር አመራሮች የት ነው ያሉት እንዴት ነው ስለሆነ ይችላል የሚሆነው በጣም ጥሩ እንግዲህ አዎ ከመሰኔ 20 ቀን የዛሬ 3 ቀን ይመስለኛል ሂሩትና ኢየሩሳሌም የሚባሉ በሀገረ ሰላም ሴቶች ናቸው ሴቶች ተደፈሩ የሚለው አንድ ሺ ምናምን ተደፈሩ የሚሉት እንንተና እነዚህን አልገለጿቸው ሽፍታው ባሰቃቂ ሁኔታ ገሏቸዋል ህዝብ ለማገልገል በተሰለፉ ማለት ነው በጣም ጠንካራ ልጆች አሉ ጥሩ ኢትዮጵያውያን ሽፍታውን ሳይፈሩ ሲገዳደሩ ሲታገሉ ይቆዩ ምንም መሳሪያም ሳይኖራቸው ማለት ነው በሰላም የመከላከያ ሰራዊቱ መንግስት ሊመሰገን ይገባዋል በሰላም በከመቀሌና አካባቢ የነበሩት በአፋር በኩል አድርገው ትላንት ማታ እንደገቡ አረጋግጫለሁኝ በስልክ ደውዬላቸው በጎንደር በኩል የሚመጡት ደግሞ በዛሬ ጧት ይገባሉ ይሄን ይገብተው ይሆናል እንደውም እንድነው ሽፍታዎቹ እነዚህ አሁን ቀደም ስትላቸው የነበሩ የነሱ ተላላኪዎች እዛ ኔትወርክ መቀሌና ምናምን ሲገቡ መንገድ ላይ ጠብቀን ገለናቸዋል ብሎ ቤተሰቦቻቸው እየተረበሹ ነው ግን በሰላም ገብተዋል እነዚህ ልጆች ይሄን ላደረገው የመከላከያ ሰራዊታችን ምስጋና ይገባዋል እነሱም ይሄንን ያሉት ስለዚህ ያቢያገኛቸው ምን ሊያረጋቸው እንደሚችል አስበው 43 ናቸው እንግዲህ የተገደሉት እነዚህ ሰው እነዚህ አመራሮች ወጣት ናቸው ለሀገራቸው በተለይ ለትግራይ ብዙ መስራት የሚችሉ ናቸው ስለዚህ ቅድም ቴድሮስ አድሃኖም እነዚህንም በመገደላቸው ነው ኩራት የሚለው ለሀገራቸው ሊሰሩ የሚችሉ ጥሩ ጭንቅላት ያላቸው እነንብዛ መገደላቸው ኩራት ነው እያለ ነው ይሄ መቀመጥ አለበት በተለይ አንድ ቀን ሊያስጠይቀው እንደሚችል ማወቅም አለበት ስለዚህ የነዚህ ሰማዕታት ወገኖች ቤተሰቦች ሊታገዙ ይቅርታ ሊታገዙ ሊደገፉ ይገባል የእንብዛ የሌሎችም ቤተሰብ ለምሳሌ ሰማይ ቤተሰብ እቺ አንድ አመት ነው አራት አመት ልጆችን ትጥቶ ነው የሞቱ ባሰቃቂ ሁኔታ ነው ጅብ እንዲበላው የተደረገው የዚህ ባለቤት ተከራይቶ ነው ምናምን ነው የሚኖሩት አሉ ኮንዶሚኒየም ምናምን መንግስት አትሊስ ቤት ሊሰጣቸው ይገባል ገባ እነዚህ ሰማዕታት ጀግኖች ናቸው በጀርባም የተመታው ይሁን በፊት ለፊት የተመታው ጀግናው የመከላከያ ሰራዊታችን ይሄንን ሁሉ መስዋዕትነት ሲከፍል የነበረው ሰማዕታት ናቸው ይሁን አሜሪካኖች ጁላይ 4ን የሰማዕታት ወታደሮቻቸውን ጀግኖቻቸውን የሚያስቡበት ቀን ነው እኛም እንደነዚህን ሰዎች የምናስብበት ቀን ሊኖር ይገባል ሰማዕት ናቸው ጀግና ናቸው በጣም ነው ማመሰግነው እናልባት በመጨረሻ ግን ሳናነሳው ማለፍ ስለሌለብን ያው አብዛኛው ጉዳያችን የትግራይ ክልል የተመለከተ ስለነበረ አሁን የትግራይ ክልል ቀጣይ ጣፈንታ ምንድነው ሊሆን የሚችለው የሚለውንም በመጨረሻ እናንሳስ ቀድም ያልካት ነገር ነች እንግዲህ የማሰቢያ ጊዜ ሆኖ አሁን የትግራይ ህዝብ ልጆቹን ገብሮ ያመጣው ምርጫ ነው ሲሉ ነበር በፊት በጣም ምልህ 98 ከመቶ ልንለው እንችላለን እንደፈለክ ስኬታማ ምርጫ ተካሂዷል ተቃዋሚ ፓርቲዎችም ትክክለኛ አመነው የተቀበሉበት ምናምን ሂደቱ በሙሉ ሰላማዊ የነበረ ምርጫ ተካሂዷል ይሄን በማጣቱ የትግራይ ህዝብ ሊቆጭ ይገባል ይሄንን እድል አለማግኘቱ ለምን አምስት ምርጫዎች አሳልፏል ህወሓትን ምረጥሩ ሲባል የነበረው በጣም ይገርም ነገር ተምቤል ላይ ይሄ አሁን ሽፍታው የሚደግፈው አስረው ሲያሰቃዩት የነበረው እዛ ልጆቹን በጥሩ ሁኔታ ያስመረቀ ያለው ሲያብራ እኔ ምርጫ ጣቢያ ላይ አለ መሳሪያ ይዘው እስቲ ሰዎቹን የሚመርጡትን እስቲን ትመርጡና ህዋትንም ትመርጡት ይያሉ ንብ ሲያስመርጡ ነበር አለ ራሱ ምስክርነት ይሰጠው ማለት ራሱ ምስክርነት አዲስ አበባ ላይ እንደውም የተመሰከረው ይለውጮችም ሲናገር ነበር ስለዚህ ይሄ ምርጫ ስላለፈው ሊቆጭ ይገባል ለትግራይ ህዝብ ሊቆጭ ይገባል የማሰቢያ ጥሞና ጊዜ ነው
እሳትና ውሃው እዛ ጋር ተቀምጦለታል። ከዛ በኋላ እንግዲህ ግን አልተጠራጠርም ለውጥ ይመጣል። ለውጥ ምናመጣው እኔም አንተም ሁላችንም ነን። ስለዚህ ይሄንን ለውጥ የሚደግፉ ብዙ ልጆች ነበሩ፣ ብዙ ከተለያየ አካባቢ። እነሱን ተስፋ እናስቆርጥ አይገባም። ገባ? ስለዚህ በሚዲያም ሆነ በተለያየ በተለይ ሚዲያ ወሳኝ ነው። ያ ነው እንግዲህ ህዝቡ እንዳይለይ ያደረገው። ህዝቡ ስንል ሁሉንም አጠቃላይ ማለታችን አይደለም፣ የተወሰነው አካል እነሱን እንትን የሚያደርገው። ስለዚህ ወደ ተከክለኛው አቅጣጫ ይመጣል ብለን ተስፋ እናደርጋለን፣ የማይለወጥ ስለሌለ ማለት ነው። ጋዜጠኛ ሪያድ ተስፋ ማርያም፣ እዚህ ስቱዲዮ ተገኝተህ ጠለቅ ያሉ ማብራሪያዎች እንደተለመደ ሁሉ ለምታደርግልን ወይ ለምትሰጥን መረጃ በጣም አድርጌ ማመሰግነው። መልካም ጊዜ ሆንለ። ክቡራትና ክቡራን ተመልካቾቻችን፣ ለዛሬ ያዝነው የወቅታዊ ዝግጅት የተመለከታችሁትን ይመስል ነበር። በመስተንግዶ እኔ ቴድሮስ አለማየሁ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። መልካም ጊዜ ሆንላችሁ።